የአርበኞች ግንቦት 7 ለአንድነትና ለዲሞክራሲ ንቅናቄ ራዲዮ ነው። የአርበኞች ግንቦት 7 ለአንድነትና ለዲሞክራሲ ንቅናቄ ራዲዮ በሳምንት 3 ቀናት በኢትዮጵያና ሌሎች የዓለማችን ክፍሎች በአማርኛ ቋንቋ የሚያስተላልፈውን የራዲዮ ስርጭት አሁን ጀመረ። ኢትዮጵያ ስንኛንቺ ኢትዮጵያ ለኔ እንደምፋሎት ከወንዶች ሽተኖ አጥንቴ እንደቆሎ ከበሬትሽ ተዘግኖ ተገፍተሽ ሲከፋሽ ልቤ ደግኖ አይኔ አይንሽን ፍለጋ ባክነው ተመለሽ የመለይ ድካምሽ ድካሜ ሆኖ አንድነትሽ ጉልበቴ ነጻነትሽ ድፍረቴ ሆኖ ሐሳብሽ ከሐሳቤ ልብሽ ከልቤ ገጥሞ ፍቅርሽ እንደጥንትም በዙሪያዬ ተጠምጥሞ አካሌ አካልሽ ውስጥ ሰግሞ አይኔ አንቺን ብቻለሞ የኢትዮጵያ መከበሪያ የወግ ልማድ መንደሬ ነሽ ብዬ ታሪክሽን እንደ ዳዊት ስምሽን እንደ ታቦት ታዝዬ ከዳር ድንበርሽ ስንዝር አይጎልም ብዬ በአባቶች አጥንት ምዬ ምነው ጉዳረግሽኝ ኢትዮጵያ ለባንዳ ለካሃዲ አሳልፈሽ ሰጠሽኝ ቀን ሲከዳኝ ቀን ሲጥለኝ እያየሽ ቀን ያመጣውን ቀን ይወስደዋል አልሽኝ ምነው ኢትዮጵያዬ ምነው አሳፈርሽኝ 20 ዓመት ሙሉ ስከተልሽ ራቅሽኝ ሲይዝሽ ለቀቅሽኝ እማ ብዬ ስጠራ ወይ ልጅ አይደል አልሽኝ እናቴ ብዬ ደግሜ ብጠራ እናት ፈልጋሽኝ ምነው ኢትዮጵያ እንደ ዘመድ ስናፍቅሽ እንደ ባዳ ራቅሽኝ እንደ ፍቅረኛ ስቀርብሽ የእንጀራ እናት ሆንሽኝ ምን አስቀይመሽ ነው ኢትዮጵያ ጣል ጣል ያረግሽኝ ቤቴን ሲያፈሱት ደሜን ሲያፈሱት እያየሽ ዝም ያልሽኝ ለደርደሪት ልጆች የተውሽኝ ለባንዳ ለሽንባሽ ለዘረኛ አሳልፈሽ የሰጠሽኝ እንደ ጉልቻ ፍስስ ተጎልቼ ሙቀት ሆኖኝ በእናትነትሽ ተደስቼ በታሪክሽ ኮርቼ አይኔን ለውበትሽ ልቤን ለፍቅርሽ ከፍቼ በህልሜም በእውኔም አንቺን ብቻ አይቼ ጠላቼን መክቼ ሞት ዳሽን ሞቼ በሕይወት እንድትኖሪ አንድ ሕይወቴን ሰጥቼ ለዳር ለድንበርሽ ለአንድነትሽ ተሰውቼ ታዲያ ምነው እያለ ከቀሽኝ ለደደሚት ልጆች ተውሽኝ ምነው ኢትዮጵያ ስቀርብሽ ጣዖት ስርቅሽ ታቦት ሆንሽኝ ዝም አትበይ ተናገሪ ኢትዮጵያ ዳር ድንበርሽን ስጥሱት ማልሽን ዳር ሲያደርጉት ተናገሪ ዝም አትበይ ድንግል መሬትሽን ሲዘነዝሉት ከልጆችሽ ቀምተው ለባዳ ሲሸልሙት እባክሽ ተናገሪ ኢትዮጵያ እንደ ቅርጫ ስጋ ሲከፋፍልሽ እንደ ምጣድ ሲያሟሹሽ ተናገሪ ጆሮሽ እየሰማ ሲዋሹሽ አለቅሽ እያሉ ሲዘርፉሽ አለስንሽ ስምች ሲሰጡሽ ለማሽ እያሉ ሲግጡሽ ምነው ዝም አልሻቸው እኮ ንገሪኝ ምነው ዝም አልሻቸው ጠልፎ ሲጥሉሽ አረሳሻቸው ሲገፈትሩሽ አቀፍሻቸው ሲርቁሽ ቀረብሻቸው ሲነቅሱሽ ሳምሻቸው ሲንቁሽ አከበርሻቸው ምነው ኢትዮጵያዬ የማትገፊያቸው የማትጥያቸው የማትገጫቸው የማትበጃቸው የእጃቸውን የማትጠጫቸው በልጅነቴ ስደርስ ቆጥር ሙታና በሚቱ ቁጭ ብለው ከጎኔ መሐመድ ሀጎትና ተምትኔ ከፊታችን ሲቦ ከልቦሬና ሸምሱ ከኋላችን ጫርቱ ጫክሴና ምሻሜ ከቀኛችን ኡጁሉ አመሎና ወዳጆ ከግራችን እንደ ዛሬው ሳይበላሽ ሳይቆሽሽ ቤታችን ሳይረግብ አንድነታችን እንዲህ ነበር ታሪካችን እንዲህ ነበር ቅርበታችን ፊደል ስንቆጥር ያኔ በልጅነታችን ግን ኢትዮጵያ ግን ዛሬ የወያኔ ዘረኞች የህዋስ ግጣግጥ ጎሰኞች ወዳጅ መስለው ቀርበውኝ አንድነቴን ደብቀው ልዩነቴን ሰብከውኝ መጡና ጠየቁኝ አንተ ማን አሉኝ ልዕለ ሰውነቴን ትተው በዘር ለክተው ቆጠሩኝ ኦሮሞ ነህ አሉኝ ያንቺ መሆን እንዲያስወስኝ አማራ ነህ አሉኝ ኢትዮጵያዊነቴን ሊቀሙኝ አንድነቴ ሲነገር ሳቁ ኢትዮጵያዊነቴ ሲነሳ ተሳለቁ ታሪኬን በመቶ ዓመት ወሰኑት ባንዲራዬን ጨርቅ ብሎ ሰደቡት የሞተልኝን ረገሙት ነፍጠኛ ነህ ውጣ ከዚህ አሉት አቤት ኢትዮጵያ የልጆችሽ ስም መብዛቱ አንዱ ነፍጠኛ አንዱ አርበኛ የደርግ ስርዓት ተፍተኛ የወግ ልማት እስረኛ አሸባሪ ሽብርተኛ ስኳር ወዳድ አመለኛ ክራይ ሰብሳቢ ሙሰኛ ጎጠኛ ዘረኛ ወያኔ ማን አለ ባይካል እኔ እንግዲህ በቃኝ ኢትዮጵያ በቃ መታሰር በቃ መገደል በቃ መሰደድ በቃ ድህነት መገዛት በቃ መረገድ በቃ ጭቀኝ ኢትዮጵያ ድፍረቴን የልጅነቴን አልገዛም ባይቆራጥነቴን የቴዎድሮስ የአብዲሳ የትውልድ ውርስ ኩራቴን የነብዩን የሽብር
ተስፋይ ቆራጥነት የለ በመብራህ በመብራህ ይሸሻል ኢትዮጵያ መልሽልኝ ጀግነቴን ግንቦት ሰባት ቀን ዓለም ያየውን ብስለቴን የዲሞክራሲ ጥማቴን ትግኝ ቆራጥነቴን ስራቴን መልሽልኝ ጀግነቴን መልሽልኝ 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 ጀግነቴን ባቶ ኤፍሬም ማዴቦ ኢትዮጵያ በሚል ርዕስ በተዘጋጀ ግጥም የዛሬውን የዕለት ሐሙስ የካቲት 26 ቀን 2015 ዓ.ም የሬዲዮ መርሃ ግብራችንን ጀመርን። ሰላም ጤና ይስጥልን ክብራትና ክብራን አድማጮቻችን እንደምን ሰነበታችሁ? ይህ የአርበኞች ግንቦት 7 ሬዲዮ ነው። በዛሬው የሬዲዮ ስርጭታችን አብዛኛውን የአየር ሰዓት የሚሸፍነው የአርበኞች ግንቦት 7 ሊቀመንበር የዶክተር ብርሃኑ ነጋ ቃለ ምልልስ ይሆናል። ሳምንታዊው የአርበኞች ግንቦት 7 ንቅናቄ ርዕሰ አንቀጽም በተመደበለት ሰዓት ወደ እናንተ ይደርሳል። በፕሮግራማችን ጣልቃም የተለያዩ አዝናኝና ቀስቃሽ ጣዕመ ዜማዎች ይኖሩናል። እስከ ስርጭታችን ፍጻሜ አብራችሁን ትቆዩ ዘንድ እየጋበዝን ከመሸጋገሪያ ሙዚቃ በኋላ ወደ ሳምንታዊው ርዕሰ አንቀጽ እናልፋለን። መልካም ቆይታ። ያድዋ ድልን ያከበርን ለዛሬ ነጻነታችን ቃል እንግባ። መቶ 19ኛው ያድዋ ድል በዓል እየዘከርን እንገኛለን። እንደ ዛሬ ሁሉ ያንንም ቀደምቶቻችን በርካታ የውስጥና የውጭ ችግሮች ነበሩባቸው። እንደ ዛሬ ሁሉ ያንንም በመካከላቸው የሐሳብና የጥቅም ልዩነቶች ነበሩ። ያም ሆኖ ግን ቀደምቶቻችን በአገር ነጻነት ጉዳይ ላይ ሰፋ ያለ መግባባት ላይ መድረስ በመቻላቸው በዘመናዊ የጦር መሳሪያዎችና ድርጅት የተጠናከረውን የአውሮፓ ጦር በጥቁር የጦር አዛዦችና ተዋጊዎች መመከት ቻሉ። ካድዋ በፊት አፍሪካ በተለይም ኢትዮጵያ ውስጥ አውሮፓውያን የተሸነፉባቸው ተናጠል አውደ ውጊያዎች ነበሩ። ጦርነትን ሲሸነፉ ግን አድዋ የመጀመሪያው ነው። በዚህ ምክንያት ነው የአድዋ ድል የአፍሪካውያን ከዚያም አልፎ የጥቁር ህዝቦች ሁሉ ድል ተደርጎ የሚወሰደው። ዛሬ ግን እኛ ያኔ የነበሩት አያትና ቅድሚያቶቻችን የደረሱበት የመግባባት ደረጃ ላይ መድረስ ባለመቻላችን አገር በቀሉን ቀኝ ገዢ ህዋትን ኢትዮጵያውያን ጫንቃ ላይ ማውረድ አቅቶን አገራችንና ህዝቧን ከባዕድ በባሰው ሁኔታ ያዋረደ በመግዛት ላይ ይገኛል። ያኔ ለሀገሩ ለነጻነቱና ለክብሩ ቀናይ የሆነው ኢትዮጵያዊ ራሱን ወታደር አድርጎ በየጎበዝ አለቃው አዝማችነት በጠላት ላይ ዘምቶ ድልን ተቀዳጅቷል። ዛሬ ግን ቁጥሩ ቀላል ያልሆነ የመከላከያ ሰራዊት አባል ለህዋት አዛዦች ሎሌነት አድሮ የራሱን ወገን ይፈጃል። ያኔ በአገዛዙ ላይ ብሶት የነበረው እንኳን ሳይቀር ብሶቱን ችሎ ለሀገር ሉዓላዊነትና ክብር ተዋድቋል። ዛሬ ግን ቁጥራቸው ቀላል ያልሆኑ ወገኖቻችን የኢትዮጵያን ዘላቂ ጥቅም ከብሶታቸው በላይ አሻግሮ መመልከት ተስኖቸዋል። ዛሬ በ119ኛው ያድዋ ድል በዓል አያቶቻችንን በማድነቅ ብቻ ልናሳልፈው አይገባም። የአያቶቻችንን ገድል ስናከብር ዛሬ የምንገኝበትን ሁኔታ መመዘን ይገባናል። ራሳችንን ከነሱ ጋር በማስተያየት እንደምን ያለን ውለታ መላሽ ያሉንን የልጅ ልጆች መሆናችንን መመዘንና ራሳችንን መውቀስ ይገባናል። የሚያሳዝነው ዛሬ ራሱን ከሚወቅሰው በላይ አያቶቹን የሚወቅስ መብዛቱ ነው። እነሱ ችግሮችን ተሻግረው የምንኮራበትን ድል አቀዳጅተውን አልፈዋል። እኛ ግን እነሱ ያቆዩልንን ድል እንኳን ማስጠበቅ አልቻልንም። ከአድዋ ድል 119 ዓመታት በኋላ አገራችንን ለህዋት የአገር ውስጥ ቀኝ አገዛዝ ማስረከባችን ሊያመንና ሊያንገበግበን ሲገባ ድሮ ሊደረጉ ሲችሉ አልተደረጉም በመንላቸው ነገሮች ላይ እየተከራከርን ጊዜያችንን እናጠፋለን። አርበኞች ግንቦት 7 የአንድነትና የዲሞክራሲ ንቅናቄ ታላቁን ያድዋ ድል ላጎናጸፉን ቀደምቶቻችን ያለንን ክብር መግለጽ ያለብን ዛሬ ያገራችን ከህዋት ያገር ውስጥ ቀኝ አገዛዝ ነጻ ለማውጣት በመንገባው ቃል ኪዳን ነው ብሎ ያምናል። አገራችንን በቅኝ ግዛትነት ያስገዛን የቀደምቶቻችንን ድል መዘከር ለኛ ለልጆቻቸው የሚያሳፍር ተግባር ነው ብሎ ያምናል። አርበኞች ግንቦት 7 የኢትዮጵያ የመከላከያ ሰራዊት አገር በቀል ቀኝ ገዥ በሆነ ህዋት እየተመራ የኢትዮጵያን ህዝብ የማዳከሙን ተግባር ባስቸኳይ ማቆም ይኖርበታል ብሎ ያምናል። ስለሆነም የመከላከያ ሰራዊት አባላት ልባችሁንም ክንዳችሁንም ከኢትዮጵያ ህዝብ ጋር አድርጉ። ቀደምት አባቶቻችን አድዋ ላይ ድል የነሱት
ቀኝ ገዥ ዛሬ ቀለሙን ለውጦ ህዋት ተሰኝቶ ያንተ አዛዥ ሆኗል። መሳሪያህን በህዋት አዛዦች ላይ የምታዞርበት ወቅት አሁን ነው። ንቃ፣ ተነስ። አገርን ለጠላት አስረክቦ በቀደም ጀግኖች ታሪክ መኩራት አሳፋሪ ነው። አባቶቻችን በነጻነት ያቆዩልን ሀገር የህዋት መፈንጫ ሆና ማየት የሚያሸማቅቅ ነው። የጀግኖች አያቶቻችን የልጅ ልጆች መሆናችንን የምናስመሰክረው አገራችንን ከህዋት አገዛዝ ነጻ ስናወጣና የዜጎች መብቶች የተከበሩባት፣ ፍትህና እኩልነት የሰፈኑባት ዲሞክራሲያዊት ኢትዮጵያን ስንመሰርት ነው። የኢትዮጵያ ህዝብ ለዚህ ታላቅ ዓላማ ይነሳ ሲል አርበኞች ግንቦት 7 ጥሪ ያስተላልፋል። አርበኞች ግንቦት 7 የአድዋ ድል ያከበርን ዛሬ ነጻነታችንን ለማስከበር ለመታገል ቃል ንግባ ይላል። ድል ለኢትዮጵያ ህዝብ። በክብር ይሄዳል ሰው ሊኖር ሰው ሞቱ የተሰጠኝ ህይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት ስንቱ ቀን ወደቀ በነፃነት ከፊታችሁ ዛሬ በኩራት በክብር በደስታ በፍቅር በድል ኖራለሁ ያዋ በቀን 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 ደሞ መከራ ሆነ ያን ሁሉ ሰቀቀ አድዋ ዛሬ ናት አድዋ የተነሱና የወዳደቁት ምስጋና ለነሱ ለአድዋ ጀግኖች ለዛሬ ነጻነት ላበቁኝ ወገኖች የጥቁር ደም አምባ አፍሪካ እምዬ ኢትዮጵያ በድጋሚ ሰላምታችን ይድረሳችሁ የተወደዳችሁ አድማጮቻችን። ይህ የአርበኞች ግንቦት 7 ለአንድነትና ዲሞክራሲ ንቅናቄ ልሳን የአርበኞች ግንቦት 7 ሬዲዮ ነው። ስርጭታችን ይቀጥላል። ተከታዩ ፕሮግራማችን የሳምንቱ እንግዳ ይሆናል። አብራችሁን ቆዩ። እንደምንሰነበታችሁ ክቡራትና ክቡራን አድማጮቻችን፣ ይህ የሳምንቱን እንግዳችንን የምናስተናግድበት ክፍለ ጊዜያችን ነው። በዛሬው የእንግዳ ፕሮግራማችን ከንቅናቄያችን ሊቀመንበር ከዶክተር ብርሃኑ ነጋ ጋር ያደረግነውን ቃለ ምልልስ የመጨረሻ ክፍል ይዘን ቀርበናል። በድጋሚ መልካም ቆይታ። ይህንን ትግል መቀላቀል የሚቻልበት ጊዜ ላይ ነው ያለነው። ይሄ ትግል እንደ በፊቱ የለም ተብሎ አይደለም፣ በደንብ አቅም አጎልብቶ እየመጣ ያለ ትግል ነው። ስለዚህ በምርጫው ምናምን ለውጥ ይመጣል ብሎ ከመጠበቅ ኃይልህን፣ አቅምህን፣ ገንዘብህን፣ ጉልበትህን ወደዚህ አይነቱ ትግል፣ ፊትህን ወደዚህ አይነት ትግል አዙር። ይሄን ካደረግን የዚህን ሰረኛ ስርዓት የዚህን በእውነት ለኢትዮጵያ አደገኛ የሆነ ስርዓት እድሜ በጋራ ማሳጠር እንችላለን። የኢትዮጵያን ትንሳኤ በጋራ ማወጅ እንችላለን።
አማራጭ አለን አሁን አማራጭ ትግሎች አሉን ወደዛ እንግባለን ማለት ነው መልካም እንግዲህ ከዚሁ ሳንወጣ ዶክተር ብርሃኑ በሀገር ቤት የውያኔን ፋሽስት አገዛዝ ለመታገል የቆረጡ በርካታ ወገኖች እንዳሉ ይስማል በደሉ ግፉ ያንገፈገፋቸው ነገር ግን በተደጋጋሚ ምን እናድርግ የሚል ጥያቄ በተለያዩ መንገዶች ያስማሉ ለነዚህ ወገኖች ምንድነው አሁን እርሶ ህዝባዊ አመጽ ህዝባዊ ቢተኝነት ብለዋልና ምንድነው ማድረግ ያለባቸው ምን እናድርግ ለሚሉት ምንድነው መልሱ ኖ እነኚህ ጥያቄዎች እኛም በሰፊው ያገኘን ነው የተቀበልን ነው ምን ምን ማድረግ እንዳለባቸውም ግንኙነት የፈጠሩትን ኃይሎች እየነገርን ነው በአጠቃላይ ግን ማለት የምችለው ምንድነው በዚህ ቦታ በዚህ ስልክ ቁጥርኑና ተቀላቀሉን ምናምን መቼም አይባልም በአጠቃላይ ማለት የምችለው አንደኛ ከህዝባዊ አመጽና ከህዝባዊ እንቢተኛነት የትኛው ነው ከኔ ስሜትና ከኔ ፍላጎት ጋር የሚሄደው የሚለውን ነገር መምረጥ ይሄን ከመረጡ በኋላ በተለይ በህዝባዊ እንቢተኛነት ለመንከፋቀስ የሚፈልጉ በየአካባቢያቸው የሚተዋወቁ ሰዎች ራሳቸውን እያደራጁ በምን መልክ የዚህን ፍርሃት መዳከም ማፋጠን እንችላለን ብለው ብዙ ነገሮች ሊሰሩ ይችላሉ ከሌላ መጠበቅም የለባቸው ብዙ ትናንሽ ነገሮች ሊሰሩ ይችላሉ በእኛም በኩል ቀስ ይያሉ እንደነኛ ኃይሎች በደንብ ራሳችንም እያደራጀን ነው በሰፊው የበለጠ ደግሞ በራሳቸውም እየተደራጁ ሲሄዱ ምን ምን መሰራት እንዳለበት ትግሉ እየገፋ ሲመጣ የምንሰጣቸው መመሪያዎች አሉ አሁን ግን ራሳችሁን አደራጁ በእያካባቢያችሁ የምትተማመኑ ሰዎች የምትተዋወቁ ሰዎች እርስ በርስ ተገናኙ ምን እናርግ ብላችሁ እርስ በርስ ተያያቁ ይሄን ፍርሃት በምን መልክ እናዳክመው ብላችሁ አስቡ በተለይ ወጣቶች በጣም ክሬቲቭ የሆነ ጭንቅላት ነው ያላቸው ይሄንን ክሬቲቭ የሆነ እንትራቸውን ተጠቅመው በምን መልክ ይሄንን ፍርሃት ልናዳክመውና ቀስ ይያልን ከውስጥ ልንደዘግዘው እንችላለን የሚሉትን ነገሮች ማሰብ ህዝባዊ አመጽን ለመከላከል ለሚፈልጉ ግን እንዴት አድርገው እንደሚከላከሉ አያጡትም መልካም እዚሁ ላይ ዶክተር ብርሃኑ ይሄ ህዝባዊ አመጽ እንደተጠበቀ ሆኖ ህዝባዊ አመጽን ለመከላከል ያለው መንገድ እንደተጠበቀ ሆኖ ህዝባዊ እንቢተኝነት የሚሉትን ትንሽ ዘርዘር ሊያርጉ ይችላሉ ህዝባዊ እንቢተኝነት ሲባል ምን ምንን ያካትታል ለምሳሌ በጣም ብዙ ነገሮች ናቸው የሚያካትተው በቀላሉ ካልተደራጀ ዳተኝነት ጀምሮ ዳተኝነት ምለው ለምሳሌ መንግስት ሰራተኛ ስራውን እንደወትሮው በትጋት ሳይሆን ቀስ ብሎ ፍልጥፍና እንዳይሰራ ማድረግ ይችላል ለመንግስት ጥቅም ይውላሉ ተብሎ የሚታሰሩ የኢኮኖሚ ተቋሞችን ማዳከም ይችላል በተደራጀ መልኩ ደግሞ በየአካባቢው ሲምፕሊ መረጃ ከመሰብሰብና ይሄን መረጃ ለሚመለከታቸው አካሎች ከመስተላለፍ ጀምሮ ለሚመጣው በጣም የተደራጀ ህዝባዊ እንቢተኛነት በሰልፍ ሊሆን ይችላል በስራ ማቆም አድማ ሊሆን ይችላል እንደየሁኔታው የህዝባዊ እንቢተኛነት ዙሪያ የሚያስቡ ሰዎች እስከ 130 አይነት የተለያዩ ታክቲኮች በየሀገሩ ሁኔታዎች የሚሰሩ አሉ። ትዝ ይለኛል በቅንጅት ጊዜ ተተርጉመው የጂን ሻርት መጽሐፍ በአማርኛ ተተርጉሞ ተበትኗል ኢትዮጵያ ውስጥ ምን ምን አይነት የመንግስትን የአምባገነን ፍርሃት መንግስትን ለማዳከም ሊሰሩ የሚችሉ ስራዎች በዝርዝር አሉ። እነኚህን ከዌብሳይቶች ላይ እንኳን አውርዶ ማንበብ ይችላሉ። ከተደራጀ ዋናው መሰባሰብ የሚተማመኑ ኃይሎች አንድ ላይ እየተደራጁ መጠበቅ ተደራጅተው ደግሞ ምን ማድረግ እንችላለን የሚለውን በራሳቸው ኢኒሼቲቭ እየቆየ ግን ይሄ ትግሉ እየገፋ ሲሄድ ግልጽ ሆነ ህዝባዊ ጥሪዎች የሚደረጉባቸው ሊዲዎች ይመጣሉ። እዛ ላይ ለመሳተፍም ካሙኑ ተደራጅቶ መጠበቅ ያስፈልጋል። በአጠቃላይ እምቢ ለአምባገነኖች እምቢ ለፋሽስቶች ማለት ነው። በቃ እሱ ነው። ምንም አይነት ትብብር መንፈግ ማለት ነው። ለእንዲህ አይነት ፍርሃት ለእንዲህ አይነት ዘራፊ ፍርሃት በምንም አይነት አይኔ እያወቀ በባርነት ለመኖር አልተባበርም ብሎ ራሱን ለአደጋም ሳያጋልጥ ብዙ ያለመተባበር የማዳከም አጠቃላይ ፍርሃቱን የማዳከም ፍርሃቱን መውሰድ ይችላል። ይሄ ደግሞ በየቦታው እንደሁኔታው እንቅፋት መፍጠር አሻጥር ማድረግ መንግስት ሊያጣክሩ ይችላሉ ተብሎ የሚታመኑ ቦታዎች ላይ ሁሉ አሻጥር ማድረግ ኢኮኖሚውን መንግስትን የሚጠቅም የኢኮኖሚ ፍርሃቱን ማዳከም እንደዚህ ብዙ አይነት አሉ የህዝባዊ መተኛነት ስር ሊሰሩ። ይሄ ግን ተደምሮ ቀስ ያለ የፋፋ ሲሄድ ሰፋ ያለ ሀገራዊ እንቅስቃሴ
ይሆንና እንዲህ አይነት መንግስት በብዙ እንዲያቆመው የማይችል ኃይል ነው የሚሆነው። ያንን ለማድረግ ግን ከስር መደራጀትና መተባበር አለበት። እኛ በሰፊው እንዲህ አይነት ፍራዎች እየሰራን ነው። ይሄ ብቻ ግን አይበቃም። ሁሉም ህብረተሰብ በየአካባቢው ይሄንን ማድረግ መቻል አለበት። በራሱም ኢኒሼቲቭ እየወሰደ ማድረግ ያለበት ነገር ነው። መልካም እንግዲህ ይሄንኑ ጥያቄ የሚያጠናክር ነው። ንቅናቄያችን ወያኔ ለማስወገድ ህዝባዊ ቢተኝነትና ህዝባዊ አመጽን በአንድ ላይ አስተባብሮ በሁለገብ የትግል ስልት መታገል ግዴታ ነው ይላል። አንዳንድ ወገኖች ደግሞ አሁን እርሶ የተናገሩትን ሰላማዊ ትግልና ህዝባዊ አመጽ በፍጹም የማይጣጣሙ እሳትና ጭድ እንደሆኑ ሲናገሩ ይደመጣሉ። እርሶ ለዚህ አስተያየት ምንድነው ያለዎት መልስ? ህዝባዊ ቢተኝነቱንና ህዝባዊ አመጹንስ እንዴት አድርጎ ማቀናጀትና ማስተባበር ይቻላል? ያው ምናልባት እንዲህ አይነት ሐሳብ የሚሰጡ ሰዎች በአመጽ ላይ የሚሰማሩ ኃይሎች ኦሬዲ አስቀድሞ ሊፈጥሩት የሚፈልጉት ነገር ያወቁ ይሄን አመጽ ተጠቅመው ስልጣን ይዘው እንደገና ሌላ አይነት ስርዓት ለመፍጠር የሚታገሉ ናቸው። ከህዝባዊ ቢተኝነት ጋር በጋራ መሄድ የማይችል ነው። ይሄ ኦሬዲ የተወሰነና ያለቀለት ግብዙ የሚነሱ ናቸው ከሚል እነኚህ ሁለቱ ነገሮች አብረው ሊሄዱ አይችሉም ሊሉ ይችላሉ። ግንቦት ሰባት ከተቋቋመ ጀምሮ ሲል የነበረው መዳረሻችን ዴሞክራሲያዊ ስርዓት። ያን ዴሞክራሲያዊ ስርዓት ለመፍጠር ምን መርጠው? በሰላማዊ መንገድ ያን ስርዓት መፍጠር ብቻ ነው። አሁንም ምን መርጠው? ከዛ ባለፈ በህዝባዊ ቢተኛነት ማድረግ ከቻለ ይሄን ካልሆነ ግን በምንም ነገር ታግለን ይሄን ፍራት ለመጣል እንደምንፈልግ እና መውደቅ አለበት ብለን እንደምናምን ግልጽ ነው ያደረግነው። ሶ እንደንቅናቄ አንድ ግልጽ የሆነ ክሊር የሆነ ፕሮግራም ነው በይሄን ፍራት ተፈጥራለው ኢኮኖሚውን በዚህ መልኩ አዋቅራለው የውጭ ፖሊሲያችን ይሆናል ብናምን የሚል አቋም ይዞ የተነሳን እንቅስቃሴ አይደለም። ይሄን ያላደረገው ደግሞ ሆም ብሎ ነው። ሰፋ ያለ ህዝባዊ እንቅስቃሴ ያስፈልጋል። ሰፋ ያለ ህዝባዊ እንቅስቃሴ ሲኖር በርግጥም ወነተኛ ዴሞክራሲያዊ ፍራት ለመፍጠር ሁኔታውም እየተመቻቸ ይሄዳል በሚል በትግሉ ሂደት ራሱ ለዴሞክራሲያዊ ፍራት ግንባታ የምናደርገውን እንቅስቃሴ ያግዛል ከሚል ነው። ሰፋ ያለ እንቅስቃሴ እንዲኖር ብለን የተነሳ ነው። አሁንም እነኚህ የተለያዩ እንቅስቃሴዎች ሰፋ ያለ ማህበራዊ እንቅስቃሴ እንዲሆኑ ነው የምፈልገው። በአመት የሚደረገው እንቅስቃሴ የዚህ ሰፊ እንቅስቃሴ ጋሻ ሆኖ በኃይል ሊመጣ የሚችለውን ነገር መክቶ መቋቋም የሚችል ኃይል እንዲሆን ነው። ሶ ከዚህ አንፃር ካየው እነኚህ ሁለቱም የሚደጋገፉ ነገሮች ናቸው። እነኚህ ሁለቱ አንዱ አንዱን እየደገፈ ሊሄድ የሚችል እንቅስቃሴ ነው። ሶ በእኛ እምነት በምንም አይነት እነኚህ እሳትና ጭድ አይደሉም። እሳትና ጭድ ይሆናሉ አትፈል እሳትና ውሃ ግን አይደሉም። ሳክና ጭድ የሚሆኑት ምንድነው? አንዱ አንደኛውን የበለጠ ያከታተለው እንዲሄድ ያደርጋል። ያስ ከሆነ ድረስ ሰፋ ያለ እንቅስቃሴ ኢላማችን ላይ ግልጽ ከሆነ ድረስ የምናደርገው እንቅስቃሴ ሰፋ ያለና ማህበረሰቡን በሙሉ ያሳተፈስ ከሆነ ድረስ በከተማም በገጠርም በሁሉም አቅጣጫ እነኚህን ህዝባዊ እንቅስቃሴዎች ካደረግን እግረ መንገዳችንን በትግሉ ሂደት የዴሞክራሲያዊ ስርዓትን መሰረቶች እየጣልንም ነው የምንሄደው። ይሄ ደግሞ ዘላቂ የሆነ ዴሞክራሲያዊ ስርዓት ለመፍጠር ትልቅ እድል ይፈጥርልናል ብለን ነው እናምናለን። መልካም እንግዲህ የመጨረሻ ጥያቄ ነው ያለኝ። ይሄ የመጨረሻ ጥያቄ ባለፉት 23 አመታት ፋሽስታዊው የወያኔ አገዛዝ እኔ ከሌለው ኢትዮጵያ የምትባል ሀገር አትኖርም፣ ህዝቡም እርስ በርሱ ይተላለቃል፣ አገሪቷም ትፈርሳለች ማለት በተደጋጋሚ ሲያሟርት ከርሟል። አርበኞች ግንቦት 7 ይህንን ክፉ ሟርትና ሟርተኞቹን አስወግዶ የኢትዮጵያን ቀጣይነትና ዘላለማዊነት ለኢትዮጵያ ህዝብ የሚያረጋግጠው እንዴት ነው? ህዝቡስ ከዚህ ስጋትና ፍርሃት እንዲላቀቅ ምን መደረግ አለበት ይላል? ይሄ ጥሩ ጥያቄ ነው። በመጀመሪያ መመለስ የምፈልገው የዚህ ጥያቄ የኢትዮጵያ ሰላምና አንድነት ችግር ውስጥ የሚገባው ወያኔ በስልጣን ላይ እስከቆየ ድረስ ነው። ወያኔ በመወገዱ አይደለም። ወያኔ በስልጣን ላይ እስከቆየ ድረስ የሚሰራው ስራ ሁሉ እኔ ከሞት ሰርዶ አይብቀል አይነት አገሪቱን በትኝ የጠፋለው ብሎ የሚያደርገው እንቅስቃሴ ስለሆነ የበለጠ ጊዜ በሰጠነው ቁጥር እድሜ በሰጠነው ቁጥር አገሪቱን የበለጠ ከታጥፎ በሰላምና በአንድነት እንዳትኖር ለማድረግ
ተግቶ እየሰራ ያለ ፍርሃት ይሄን ፍርሃት ማስወገድ ነው ወነተኛ ሰላም የሚሰጠን ነው ይሄ ማለት ወያኔ ላለፈው 24 አመት ይሰራበት የቆየውና ረጅም ጊዜ ጀምሮ የቆዩ የተለያዩ ቁስሎች ዝም ብለው ተነው ይጣፋሉ ወያኔ ሲወገድ ማለት አይደል እነኚህ ቁስሎች በትግሉ ሂደት እያከምናቸው መሄድ አለብን ብለና አምናለሁ ለዚህ ነው የተለያዩ ብሔር ብሔረሰቦችን በአንድ ላይ ሆኖ የሚያታግል ሰፋ ያለ የትግል ሂደት መከተል አለብን የምንለው ለዚህ ነው በብሔር የተደራጁም በዜግነት ላይ መሰረት አድርገው የተደራጁም ኃይሎች በእነኚህ ሁለት ጉዳዮች ላይ እስከተማመኑ ድረስ ዴሞክራሲያዊ ፍራክ በመፍጠር ጥያቄና የኢትዮጵያን አንድነት በጋ በእኩልነት ላይ ተመሰረተ ጫር አንድ ማድረግ ላይ እስከተስማሙ ድረስ አብረው ታግለው አብረው በጋራ ነፃነታቸውን ማግኘት ይችላሉ የምንለው እነኚህ የተለያዩ የህብረተሰብ ክፍሎች ከምንም ጊዜ በላይ ወያኔ በደል ደርሶባቸዋል የጋምቤላ ህዝብ በመንግስቱ ጊዜ እንኳን ተጨፍጭፎ ማያውቀውን ነው እጅግ የሚተከተት ጭፍጨፋ ወያኔ የደረሰበት የኦጋዴን ህዝብ የብሔር ብሔረሰቦች መብት ተከበረ በሚባልበት ጊዜ በዛሬ አይደለም በመንግስቱ ጊዜ እንኳን እንዲህ አይነት ግፍ እንዲህ አይነት በደል እንዲህ አይነት ሰቆቃ አይተናናውቅም ነው የሚሉት በአማራው ላይ በአፋሩ ላይ የብሔር እኩልነት አስከብራለሁ በሚል ህብረተሰቡን ለመከፋፈል መጠቀሙን የምታየው አንድ ያልተጣላው ብሔር ብሔረሰብ የለም ይሄ ስርዓት አይ ቲንክ ለብዙ ኢትዮጵያዊ ግልጽ ሆኗል ይሄ የመከፋፈያ እንጂ መብት የማስጠበቂያ እንዳልሆነ ግልጽ ሆኗል ታው ስለዚህ ወያኔ ሲጠፋተን ነው ይጠፋል ሳይሆን አብረን ካሁኑ በጋራ ከታሪክ ጋር የተያዘ የያቄዎችና ኢፎች አሉን የሚሉትንም ወገኖቻችን በዜግነት ላይ የተመሰረተ በአንድነትና በእኩልነት ላይ የተመሰረተ ሀገርን መስረት የሚሉትን አንድ ላይ በኢትዮጵያ አንድነትና ዲሞክራሲያዊ ስርዓት በመፍጠር የእኩልነት ስርዓት በመፍጠር ነው እቺን ሀገር አንድነቷን ልናስጠብቃት የምንችለው ይሄን ለማድረግ ነው እየሰራን ያለ ነው ወያኔ ከቆየ ነው ይሄ ነገር ሊፈጠር የማይችለው ወያኔ ከቆየ ነው አገሪቱ እንደውም ወደ መበታተን የምትደርሰው ለምንድን ነው የምትበተነው ኢትዮጵያ የኢትዮጵያ ጦር ጋር እኮ አርበኞች ግንቦት ሰባት ወይም በዲሞክራሲ ኃይል የሚታገሉ ኃይሎች ከኢትዮጵያ ጦር ኃይል ጋር እኮ ምንም ችግር የላቸው የኢትዮጵያ ጦር ኃይል ወገናችን ነው የኢትዮጵያ ጦር ኃይል እንደኛ መብቱ የተገፈፈ እንደኛ በዘረኛነት የሚረገጥ እንደኛ የማይፈልገው ነገር እንዲያርግ የተገደደ ኃይል ነው ይሄ ኃይል ለዲሞክራሲ የሚታገሉ ኃይሎች ሲመጡ ይበትኑታል ይላል አንዳንድ ጊዜ ወያኔ ያስፈራቸዋል ምን ይሁን ተብሎ ነው የሚበተነው የኢትዮጵያ ጦርስ ከሆነ ድረስ የኢትዮጵያን አንድነትና እኩልነትና ዳር ድንበር ለማስከበር የሚቆም እውነተኛ ጦር የማድረግ እንቅስቃሴ እንደሆነ ነው እንጂ ይሄ ጦር የሚበተንበት ምክንያት የለም ሶ ለማስፈራራት ሲሞክሩ ጦሩንም ይበትኑታል አገሩት በተናል ይችላል ምንም ይሄ እንደዚህ የሚባል ነገር የለም እኛ እኮ የምታውቁ ሰዎች ነን የኢትዮጵያ ህዝብ እኮ ጋር በደንብ ነው የምንተዋወቀው የኢትዮጵያ ህዝብ እኮ የመረጠን ሰዎች ነን ከጨረቃ ላይ የወረድን ሌሎች ሰዎች አይደለንም በምርጫ ዘመቻ አትራይ እኮ ተወያይተናል እንተዋወቃለን ማን እንደሆንኩ እኮ ታውቁኛላችሁ ለአዲስ አበባ ከተማ ከንቲባ ማለት እኮ የመረጣችሁኝ ሰው ነው ምን ይሁን ብሎ ነው እንዲህ አይነት ኃይል ለእውነተኛ ነጻነትና ዲሞክራሲ ለማምጣት ሲታገል አገሪቱ ትበተናለች የሚባልበት ምክንያት ስለዚህ ይሄ ዝም ብሎ ማስፈራሪያ አንድም ወታደሩን ማስፈራሪያ ሁለተኛም ህዝቡን ማስፈራሪያ ወያኔ የሚጠቀምበት ነው እና በምንም አይነት ይሄን ሳትሰሙ በሰውነታችሁ የሚገባችሁን መብት እኩልነት እንደ አንድ ዜጋ ከማንኛውም ጋር እኩልነት የምትኖርበት የጋራ ሀገር እንመሰርታለን ይሄ ነው አላማው እዚህ ቦታ ላይ ነው የምንደርሰው ኢትዮጵያ አትበታተንም ኢትዮጵያ አትከፋፈልም ኢትዮጵያ አንድ ለሁሉም እኩል የሆነች ዴሞክራሲያዊ ሀገር ትሆናለች ነው የምንለው ዶክተር ብርሃኑ ነጋ የአርበኞች ግንቦት 7 ንቅናቄ ሊቀመንበር ስላደረግነው ቃለ ምልልስ በአድማጮቻችንና በሬዲዮ ዝግጅት ክፍላችን ስም የከበረ ምስጋና እናቀርባለን እግዚአብሔር ይስጥልን ቴንክ ዩ
ክብራትና ክብራን አድማጮቻችን እስካሁን ተከታተሉት የቆያችሁት የአርበኞች ግንቦት 7 ሬዲዮ የዛሬ የዕለተ ሐሙስ የካቲት 26 ቀን 2015 ዓ.ም ተምረት የሬዲዮ መርሃ ግብራችን ነበር። የዛሬውን ስርጭታችን እዚህ ላይ አጠናቀቅን። በቀዳሚው ፕሮግራም ዳግም እስከምንገናኝ ቸርን ሰንብት። ኢትዮጵያ በልጆቿ መስዋዕትነት ለዘላለም ተከብራ ትኖራለች።